ሰላም እንዴት ናችሁ የአክሳቲው ቤተሰቦች ዛሬ ደግሞ ይሄን የመሰለ አምባሻ አብረን እንጋግራለን። አንድ ማንኪያ እርሾና አንድ ማንኪያ ስኳር ለብ ባለ ውሃ ለ5 ደቂቃ አስቀምጬው ነበር። አሁን እሱን ያደረኩት 4 ኩባያ ነጭ ዱቄት፣ ግማሽ ኩባያ ስኳር፣ አንድ ማንኪያ ጨው፣ ትንሽ ቁንጥጫ ጥቁር አዝሙድ እና 1/4ኛ ኩባያ ዘይት አድርገን እናዘጋጃለን። ከእርሾ ጋር ግማሽ ኩባያ የሚሆን ውሃ ስለጨመርኩኝ አሁን ደግሞ ውሃ እንዳይበዛበት ከላይ ትንሽ ጠብ እያደረኩኝ አሸዋለሁ። የአምባሻ ሊጥ ደግሞ በጣም መቅጠን የለበትም፣ ድርቅም ማለት ስለሌለበት መካከለኛ ነው መሆን ያለበት። አሁን እንደምፈልገው ሆኖልኛል። ለ5 ደቂቃ በደንብ አድርጌ አሸዋለሁ። በደንብ ካሸነው በኋላ በላስቲክ እና በፎጣ ሸፍነን ሞቅ ያለ ቦታ ላይ እናስቀምጠዋለን። ከአንድ ሰዓት ተኩል በኋላ እኔ እንደዚህ በደንብ ኩፍ ብሎልኛል። እኔ ዛሬ የምጠቀመው ቅመም አኒስ ይባላል። በጣም ጣዕሙም ሽታውም በጣም ልዩ ነው። በጣም ደስ የሚለው አምባሻችንን በጣም ነው የሚያጣፍጥልን። አንድ ማንኪያ የሚሆን ነው የተጠቀምኩት እና ደግሞ የብርቱካን ፍቅፋቂም ደግሞ በደንብ ብላም አድርጌ ፈቅፍቄ ትንሽ እሱን እጠቀማለሁ። አኒሱን ግን ብትሞክሩት በጣም ደስ ይለኛል። ዳቦ በጣም ነው የሚያጣፍጠው። እንደዚህ ደግሞ ስትመልሱት ሊጡ በደንብ ኩፍ ካላለ አንድ ማንኪያ ቤኪንግ ፓውደር አድርጋችሁ ብትመልሱት በአንድ ጊዜ ነው ኩፍ የሚለው ማለት ነው። የምንጠፈጥፍበት ትሪ ላይ አስተካክለን ቢያንስ ለ10-15 ደቂቃ እናስቀምጠዋለን። እንደዚህ ማድረጋችን አምባሻችንን ስንጠፈጥፍ እንዲመቸን ያደርግልናል። ከ15 ደቂቃ በኋላ እንደዚህ ቆንጆ ሆኖልኛል። አሁን እጠፈጥፋለሁ ማለት ነው። በተቻለን አቅም ዳርዳሩን ቅርጽ እናስይዘዋለን። አሁን አምባሻችንን እንሸልማለን። ግን ከመሸለሜ በፊት ምጣዱን 200 ዲግሪ ላይ እንትለዋለሁ፣ ለኩሰዋለሁ። አምባሻችንን ደግሞ በተለያየ አይነት ቅርጽ ብንሸልመው በጣም ቆንጆ ይሆንልናል። እኔ ዛሬ በአበባ ቅርጽ ነው የምሸልመው። ሊጡ ደግሞ በደንብ ስለሆነ የቦካው እንደዚህ ቅርጽ ስናስይዘው ያው እንደምታዩት በአንድ ጊዜ እንትን ይላል ይመለሳልና
ያው በቢላም ስለሆነ የምንሸልመው እንዳንቆርጠው ተጠንቅቀን ጫን ብለን ቅርጹን ብናወጣለት በኋላ ላይ ቆንጆ ይሆንልናል አምባሻው ማለት ነው። ምጣዳችን ሞቋል። እዚህ ጋር አሁን ወረቀቱን አንሸራተን እዚህ ጋር ማድረግ ይቻላል፣ ግን እኔ ገለብጠዋለሁ። ምጣዳችን ደግሞ ከላይ እንዳያሳርርብን አሁን እንቀንሰዋለን ማለት ነው። ስለሞቀ ኦሬዲ ቀንሰን እናበስለዋለን። እንደምታዩት ከ5 ደቂቃ በኋላ አሁንም መልሼ ሳየው እንትን አላለም፣ አልከተተም ማለት ነው። ሊጥ ነው አሁንም ከላዩ አልበሰለም። ምጣዳችን ደግሞ በጣም ቀዝቅዞ አምባሻው እንዳያበላሽብን ሙቀቱን ከፍ ዝቅ እያደረግን እናስተካክለዋለን። አሁን አያችሁት ከላይ ሊጥ ስለሌለው ወረቀቱም ራሱ ተነሳ። አሁን ለመገልበጥ ሬዲ ነው ማለት ነው። አምባሻ ስንጋግር አንዴ በታች አንዴ በላይ እየተገለባበጠ አይጋገርም። በአንደኛው በኩል በደንብ ከበሰለ በኋላ ከላይ ሊጡ እንደጠፋ እርግጠኛ ስንሆን ነው የምንገለብጠው። አምባሻችን ደግሞ ከበሰለ በኋላ ከላይ ነጭ እንዳይሆን ወይም ድርቅ ያለ እንዳይሆንብን ጥጣችንን ዘይት ውስጥ እየነከረን በደንብ አድርገን እንቀባዋለን። እኔ አምባሻ እናቴ ነች ያስተማረችኝ። ልጅ ሆነን እሷ ስትጋግር ለኛ ደግሞ እንደዚህ ተሰጠንና መሸለም እንለማመድ ነበር ማለት ነው። ለዚህ ነው የልጅነት ጓደኛ ያልኩት። በጣም በብዛት ስለሆነ እንጋግር የነበረው ለዛ ብዬ ነው። እናንተም ለልጆቻችሁ እንደዚህ አነስ ያለ ሰጣችኋቸው ቢለማመዱ አብረዋችሁ ቢሰሩ በቀላሉ ይለምዱታል ማለት ነው። ያው አምባሻችን እንደምታዩት ቆንጆ ሆኖ በስሎልናል። ያው ውስጡን በደንብ በስሏል። እንደምትሞክሩት እርግጠኛ ነኝ። ስለተከታተላችሁኝ አመሰግናለሁ። ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ።